ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ በአዲስ ቪዲዮ how can we find out which biological molecules are in foods የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ and ሼር ማድረግ እንዳትረሱ። how can we find out which biological molecules are in foods? እንዴት ማወቅ እንችላለን ምን አይነት biological molecules በምግብ ውስጥ እንዳሉ? There are biochemical tests for a range of biological molecules. This includes starch, reducing sugars, non-reducing sugars, lipids and proteins. ስለዚህ አንድ በምግብ ውስጥ ስታርች መኖሩን ሹገሮች ማለትም ሪዲዩሲንግ ሹገር ናን ሪዲዩሲንግ ሹገርስ ሊፒድስ እና ፕሮቲንስ መኖራቸውን የምናረጋግጥባቸው የተለያዩ ባዮኬሚካል ቴስቶች አሉ። ከነዚህ ውስጥ በአክቲቪቲ 28 ላይ the iodine test for starch ስለዚህ ስታርችን ቴስት የምናደርገው በአዮዲን ነው። ስለዚህ ስታርችን በአዮዲን ቴስት ስናደርግ የምንከተላቸው ስቴፖች ተጠቅሰውላችሁ መጀመሪያ starch react with a solution of iodine and potassium iodide to give a blue black color. ስታርችን ከአዮዲን ጋር ሪአክት በመናደርግበት ጊዜ ማለትም ስታርችን በፖታሲየም አዮዳይድ ፎርም እናገኘዋለን። አዮዲንን በፖታሲየም አዮዳይድ ፎርም እናገኘዋለን። ስለዚህ ስታርች የሆነን ፉድ በሶሉሽን ፎርም ኦፍ አዮዲን በፖታሲየም አዮዳይድ ውስጥ ሪአክት በመናደርግበት ጊዜ ብሉ ብላክ ከለር ይፈጠራል። ይህ ብሉ ብላክ ከለር ለምን እንደሚፈጠር ስለ ስታርች በተወያየንበት ጊዜ አይተናል። because of amylose and amylopectin እንደሆነ ተነጋግረናል። ስለዚህ ይህንን ቴስት ኮንዳክት ለማድረግ አንደኛ የምትከተሉት ስቴፕ place the solution or food to be tested in a spotting tray or test tube. ይህ የምታዩት በፊገር 241 ላይ የምታዩት results of the starch test ነው የሚያሳየው ማለት። ስለዚህ የመጀመሪያው ስራችን place the solution or food solutionን ወይም ቴስት የምናደርገው ምግብ በምን እናስቀምጣለን? በስፖቲንግ ትሬይ ወይም በቴስት ቲዩብ እናስቀምጣለን። ከዚህ በመቀጠል add a few drops of iodine solution ትንሽ drop of iodine solution add በምናደርግበት ጊዜ ከለሩ ወደ ብሉ ብላክ ከለር ከተቀየረ ያ ምግብ ወይም ያ ሶሉሽን ወይም ያ ፉዱ ምንድነው ማለት ነው? ስታርች ነው ማለት ነው። ስታርች ደግሞ ብሉ ብላክ ከለር የሚሰጠን because of amylose and amylopectin በውስጡ ስለያዘ መሆኑን ከዚህ በፊት አይተናል ማለት ነው። ሌላው በአክቲቪቲ 29 ላይ የምናየው the Benedict's test for reducing sugar ነው። reducing sugarዎችን በቤኔዲክት ቴስት ማድረግ ይቻላል። reducing sugar የምንላቸው እነ ግሉኮዝ፣ ፍርክቶስ እና ማልቶስ እና ላክቶስ ናቸው። ነገር ግን ስክሮስ reducing sugar አይደለም። ይህ ስክሮስ ማለት በዴይ ቱ ዴይ ሻይ በምንጠጣው ውስጥ በሻይና በቡና ውስጥ የምንጠቀመው ስኳር ውስጥ የሚገኘው ሹገር ዳይሳካራይድ የሆነ ሹገር ስክሮስ ነው። ይህ ስክሮስ ነን reducing sugar ነው። reducing sugar የምንላቸው ግሉኮስ፣ ፍርክቶስ እና ማልቶስ እና ላክቶስ ናቸው። reducing sugar የተባሉበት ምክንያት እንደ reducing agent ሆነው ስለሚያገለግሉ ነው። በአልካላይን ሶሉሽን ውስጥ እንደ reducing agent ሆነው ስለሚያገለግሉ እነዚህ ሹገሮች reducing sugar ያላቸው። ስለዚህ reducing sugarዎችን በቤኔዲክት ቴስት ማድረግ ይቻላል። ስለዚህ ቴስት ለማድረግ የመጀመሪያው place the solution or food to be tested in a test tube ቴስት ልናደርግ የፈለግነውን ሶሉሽን ወይም ምግብ በምን ውስጥ እናስቀምጠዋለን? በቴስት ቲዩብ ስናስቀምጠው about 1 cm depth ይሸፍሻል። 1 cm depth በቂ ነው። ከዛ በመቀጠል ስቴፕ 1 add 5 cm cube of Benedict solution 5 cm cube Benedict solution እንጨምርበታል ቮሊዩም ማለት ነው። ሁለተኛው ስቴፕ
stand the test tube in water bath for 5 minutes ስለዚህ ቴስት ቲዩቡን በዋተር ባዝ ውስጥ ለ5 ደቂቃ እናቆየዋለን በሶስተኛ ደረጃ observe the color ከለሩን observe እናደርጋለን a yellow orange and red color shows that a reducing sugar is present ቢጫ ከሆነ ኦሬንጅ እና ሬድ ከለር ከሆነ የምናገኘው ምንድነው ማለት ነው በሶሉሽን ውስጥ ሪዲዩሲንግ ሹገር አለ እነዚህ ሪዲዩሲንግ ሹገር የምንላቸው ግሉኮስ ፍሩክቶስ ማልቶስ ወይም ላክቶስ አለ ማለት ነው ስለዚህ በፊገር 242 ላይ የምናየው ዘ ሪዛልት ኦፍ ቤኔዲክት ቴስት ነው ማለት ነው ስለዚህ ግሉኮስ ኤንድ ቤኔዲክት ሶሉሽን ተቀላቅለው ነበር ከተወሰነ ደቂቃ ስናየው ወደ ሬድ ተቀይሯል ይህ ሬድ የተቀየረበት ምክንያት ምንድነው ግሉኮስ አለ ማለት ነው ግሉኮስ ደግሞ ምንድነው ሪዲዩሲንግ ሹገር ነው ስለዚህ ወደ ሬድ ከለር የተቀየረበት ምክንያት ሪዲዩሲንግ ሹገር መኖሩን ያሳየናል ማለት ነው It is important to note that the Benedict test does not distinguish between different reducing sugar It is not a test for glucose or galactose or an identical sugar to distinguish between individual sugars enzyme based tests are used ምንድነው እዚህ ሊያስረዳን የፈለገው ነጥብ ይህ ቤኔዲክት ቴስት በመናረግበት ጊዜ ሪዲዩሲንግ ሹገር የምንላቸው ብዙዎች ናቸው እነ ግሉኮስ ጋላክቶስ እና ማልቶስ ሁሉ ምንድናቸው ሪዲዩሲንግ ሹገሮች ናቸው ስለዚህ ቤኔዲክት ቴስት የሚያደርግልን አጠቃላይ ሪዲዩሲንግ ሹገር መኖሩን እንጂ it is glucose or galactose ብሎ ኢንዲቪጁዋል ሹገሮችን አይደንቲፋይ ያደርግልን ኢንዲቪጁዋል የሆኑ ሹገሮችን አይደንቲፋይ ማድረግ ከተፈለገ ኢንዛይም ቤዝድ ቴስት ያስፈልጋል ኢንዛይም ቤዝድ ቴስት ያስፈልጋል ሌላው do you know ተብሎ የተቀመጠላችሁ እዚህ ጋር ምንድነው reducing sugar what does it mean reducing sugar የተባሉበት ምክንያት because they act as a reducing agent እንደ reducing agent act ስለሚያደርጉ ነው በአልካላይን ሶሉሽን ውስጥ እንደ reducing agent act ስለሚያደርጉ reducing sugar ተብሏል this is the base of the Benedict test ይህ የቤኔዲክት ቴስት ቤዝ ነው ማለት ነው in this test reducing sugar በዚህ ቴስት ማለት reducing sugar they reduce copper to ions ማለት ኖርማሊ ብሉ ነበር ከለሩ copper to ion ከለሩ ብሉ ነበር ይህ copper to ion ብሉ የነበረውን ከለር ወደ copper 1 ions reduce ካደረጉት ምንድነው they are reducing sugar አለ ማለት ነው በውስጡ ምን ይሆናል ብሉ ከለሩ reduce ነው copper 2 የነበረው ወደ copper 1 ion መቀየሩን ማየት ማለት ነው በቤኔዲክት ሶሉሽን ያ ማለት ብሉ የነበረው ከለር ወደ ብሪክ ሬድ ተቀየረ በዚህ ሰዓት ምንድነው reducing reaction takes place ማለት ነው ስለዚህ በውስጡ ምን አለ ማለት ነው ከለር ቼንጅ ስላለ ከብሉ ወደ ብሪክ በዚህ ውስጥ ምን አለ reducing reaction takes place ስለዚህ ስኳሩ reducing sugar ነው ይባላል ሌላው አክቲቪቲ 210 ላይ የምናየው the Benedict test for non reducing sugar ነው ቅድም ያየነው Benedict test for what ነው ያየነው ለreducing sugar ነው ያየነው በአክቲቪቲ 210 ላይ የተገለጸው the Benedict tests for non reducing sugar ነው first የመጀመሪያው ስቴፕ first we must establish that no reducing sugars are present መጀመሪያ reducing sugar አለመኖሩ ማረጋገጥ ያስፈልጋል non reducing sugarዎችን ቴስት ለማድረግ reducing sugar አለመኖሩን ማረጋገጥ ያስፈልጋል this test is carried out as described above reducing sugar መኖሩን አለመኖሩን የምናረጋግጠው ከላይ ባየነው ቤኔዲክት ቴስት ነው እንዴት ቴስት የምናረጋውን ሶሉሽን በቤኔዲክት ቴስት በመናረግበት ሰዓት ሬድ ከለር ካልተፈጠረ ወይም ከለሩ ብሉ ሆኖ ከቆየ ምንድነው reducing sugar የለም ማለት because copper 2 ions ወደ copper 1 ions reduced አልሆነ ብሉ ነው ከለሩ ማለት there can be no reducing sugar present ማለት ነው ስለዚህ non reducing sugar ቴስት ለማድረግ የመጀመሪያው ስቴፓችን reducing sugar አለመኖሩን ማረጋገጥ reducing sugar አለመኖሩን የምናገጠው ከላይ ባየነው የቤኔዲክት ቴስት ነው ለreducing sugar የተደረገው ቴስት ያ ምንድነው reducing sugarዎቹ ወይም ሶሉሽኑን በቤኔዲክት ቴስት በመናረግበት ከለሩ ወደ ሬድ ካልተቀየረ ብሉ ሆኖ ከቀረ reducing sugar የለም የሚለው በማይንዳችን እንይዝና ቀጣውን non reducing sugar መኖሩን ለማረጋገጥ ቴስታችንን እንቀጥላለን ሁለተኛው ስቴፕ then boil 5 cm cube of the test sample 5 cm cube የቴስት ሳምፕሉን በ5 cm cube of hydrochloric acid boil እናደርገዋለን ቦይል በመናረግበት ጊዜ ይህ ሃይድሮክሎሪክ አሲድ
ምን ያደርገዋል? ሃይድሮላይሲስ ያደርገዋል። ሃይድሮላይሲስ በሚሆንበት ጊዜ ኤኒ ሃይድሮላይሲስ ይሆናል ማለት ኤኒ ሞለኪውልስ ኦፍ ነን ሪዲዩሲንግ ሹገር ምን ይሆናል? ሃይድሮላይሲስ ይሆናል። ቴስት ልናደርገው የፈለግነውን ቴስት ሳምፕል በ5 ኪዩብ ኦፍ ሃይድሮክሎሪክ አሲድ ቦይል እናደርገዋለን። ይህ ለምን ይጠቅማል? ሃይድሮላይዝ ኤኒ ሞለኪውልስ ኦፍ ነን ሪዲዩሲንግ ሹገር፣ ማንኛውም ነን ሪዲዩሲንግ የሆነ ሹገርን ሃይድሮላይሲስ እንዲሆን ይረዳል ማለት ነው። ከዛ በሶስተኛ ስቴፕ የምናደርገው ኒውትራላይዝ ዘ ሶሉሽን ባይ አዲንግ ሶዲየም ካርቦኔት። ምክንያቱም በሃይድሮክሎሪክ አሲድ ኒውትራላይዝ በሃይድሮክሎሪክ አሲድ ሃይድሮላይዝ በምናደርግበት ጊዜ ነን ሪዲዩሲንግ ሹገሮች ምን ሆነዋል? ሃይድሮላይዝ ሆነው ይገኛሉ። ይህንን መልሰን ኒውትራላይዝ ማድረግ ያስፈልጋል በሶዲየም ካርቦኔት። ለምንድን ነው ኒውትራላይዝ የምናደርገው? ሪመምበር ዛት ዘ ሪዲዩሲንግ ሹገር ዊል ኖት ሪዲዩስ ቤኔዲክት ሶሉሽን ኢን አሲዲክ ኮንዲሽን። ምክንያቱም ሪዲዩሲንግ ሹገሮች ካሉ የቤኔዲክት ቴስትን ሪዲዩስ አያደርጉልንም በአሲድ ሚዲያ። በአልካላይን ሚዲያ ስለሆነ ሪዲዩሲንግ ሪአክሽኑ ቴክስ ፕሌስ የሚሆነው ሃይድሮክሎሪክ አሲዱ ሃይድሮላይዝ ያደረገልን ሃይድሮላይዝ ለማድረግ የተጠቀምነውን እንደገና ምን ማድረግ አለን? በሶዲየም ካርቦኔት ኒውትራላይዝ ማድረግ የሚጠበቅብን ለዚህ ነው። ምክንያቱም ሪዲዩሲንግ ሹገርስ ምን አንድ ነው ቤኔዲክት ቴስትን ወይም ቤኔዲክት ሶሉሽንን ሪዲዩስ አያደርጉልንም በአሲድ ኮንዲሽን። በአራተኛ ስቴፕ የምናየው ሪቴስት ዘ ሚክስቸር ዊዝ ቤኔዲክት ሶሉሽን። በአራተኛ ደረጃ ቴስት እናደርገዋለን ሶሉሽኑ በማን? በቤኔዲክት ሶሉሽን። a red precipitate indicates that the reducing sugar are now present ማለት ነው። ሬድ precipitate ካገኘን ምን ሆነ ማለት ነው? reducing ሹገሮች አሉ ማለት ነው። ነገር ግን as they weren't present at the start መጀመሪያ ላይ ግን ምክንያቱም በቤኔዲክት ቴስት ስናረጋቸው ከለሩ ብሉ ስለነበረ በመጀመሪያው ቴስት ምን ሆኗል ማለት ነው? ሪዲዩሲንግ ሹገር አልነበረም፣ አለመኖሩን አረጋግጠናል። ስለዚህ ይህ ቀይ ሆኖ ከለሩ ቀይ ሲመጣ ሪዲዩሲንግ ሹገር ተገኝቷል። ይህ ሪዲዩሲንግ ሹገር ከየት መጥቶ ነው የሚል ጥያቄ መጠየቅ አለባችሁ። ከየት መጥቶ ነው የሚለው ጥያቄ ለሚለው ጥያቄ መልሱም 5 ሴንቲሜትር ኪዩብ ኦፍ ዘ ቴስት ሳምፕልን በ5 ሴንቲሜትር ኪዩብ ኦፍ ሃይድሮክሎሪክ አሲድ ሃይድሮላይዝ በምናረግበት ጊዜ ውስጡ የነበሩት ምን ሆነው ነው ማለት ነው? ሪሊዝ የተደረጉ ስለነበሩ ነው ማለት ነው። at the start a non-reducing sugar must have been present. So at the start a non-reducing sugar must have been present. ለዚህ ነው at the start ላይ non-reducing sugar present የሆኑት። መጨረሻ ላይ ይህ ግን በሃይድሮክሎሪክ አሲድ እነዚህ ሃይድሮላይሲስ ሲደረጉ ምን ሊሆን ይችላል ማለት ነው? ሪዲዩሲንግ ሹገሮችን ሪሊዝ ስላደረጉ ነው ይሄ ፐርሲፒቴት የተገኘው። at the start ግን ቴስት ስናደርገው ሹገሩ ምንድን ነበር ማለት ነው? ነን ሪዲዩሲንግ ሹገር ነበር። መጨረሻ ላይ እንደገና ስንሞክረው በቤኔዲክት ቴስት ሬድ ቀለም የመጣበት ምክንያት በሃይድሮክሎሪክ አሲድ ቦይል በምናደርግበት ጊዜ ሪሊዝ የተደረጉ ሹገሮች ናቸው። ሬድ ፐርሲፒቴት የተፈጠረው ሌላው አክቲቪቲ 211 ላይ የምታዩት the emulsion test for lipids ነው። 243 ላይ በፊገር የምታዩት results of the emulsion test ነው። This test is based on the fact that lipids are soluble in organic solvents such as ethanol but insoluble in water. This test is carried out as follows. ይህ ቴስት the emulsion test for lipid የሚሰራበት መንገድ ሊፒዶች በኦርጋኒክ ሞለኪውሎች ወይም በኦርጋኒክ ሶልቨንቶች ሶሉብል ሆናል እንደ በኢታሎን አይነት በኢታሎን አልኮል ሶሉብል ይሆናል ይሟሟል። ነገር ግን በውሃ ኢንሶሉብል ናቸው። ይህንን መሰረት አድርጎ ነው ቴስቱ የተሰራው። ስለዚህ ስቴፕ 1 ላይ ምናው ሼክ ዘ ቴስት ሳምፕል ዊዝ 5 ሴንቲሜትር ኪዩብ ኢታኖል። ቴስት ሳምፕል የወሰድነው በ5 ኪዩብ ቮሊዩም ኦፍ 5 ሴንቲሜትር ኪዩብ ኢታኖል ወይም አልኮል ምንነው ሼክ እናደርገዋለን in a clean dry test tube ማለት ነው። ከዛ ፊልተር ዘ ሚክስቸር if necessary ሚክስቸር ውስጥ ያሉ ነገሮችን ፊልተር ማድረግ እንችላለን። ከዛ pour the filtrate into water pour the filtrate into water። ስለዚህ ፊልትሬቱን ወተር ውስጥ ፖር እናደርገዋለን። any lipid in the filtrate will not dissolve in the water። ስለዚህ ሊፒድ ፊልትሬቶች በውሃ ውስጥ በጭራሽ አይሟሙም። it will form
an emulsion ነው ፎርም የሚያደርጉት that makes the liquid appear milky white መስሎ ይታያል። ስለዚህ በኢታኖል ጋር በማቀላቀል ሼክ ያደረግነው ቴስት እሱን ፊልተር አድርገን ውሃ ውስጥ በመናቀላቀልበት ጊዜ ሚልኪ ዋይት ከለር ይሰጣል። ይህ ሚልኪ ዋይት ከለር አፕል ያደረገበት ምን ይባላል? ኢመልሽን ቴስት ይባላል። ኢመልሽን ቴስት የተፈጠረው ሊፒዶች በውሃ ውስጥ ሶሊብል አለመሆናቸውን ለማሳየት ያክል ነው። በሊፒዶች ግን በአልኮል ሶሊብል ይሆናሉ። አልኮሊስ ኦርጋኒክ ሞለኪውልስ ስለሆነ ምክንያቱም ሊፒዶች በኦርጋኒክ ሞለኪውልስ ሶሊብል ይሆናሉ። ወተር ኢንኦርጋኒክ ሞለኪውልስ ነው። ሌላው ዘ ቢሩት ቴስት ነው። ዘ ቢሩት ቴስት ፎር ፕሮቲን ቢሩት ቴስት ለፕሮቲንን ቴስት ለማድረግ ነው የሚያገለግለው። እዚህ ፊገር 244 ላይ ሪዛልትስ ኦፍ ዘ ቢሩት ቴስት ነው። ፕሮቲን ሶሉሽን ቢፎር ቴስት ነው። ፕሮቲን ሶሉሽን አፍተር ቴስት ነው የሚያሳየው። ኢን ዲስ ቴስት a protein in alkaline solution reacts with copper ions to produce a mauve or purple color። ስለዚህ ቴስት የሚያሳየው ፕሮቲን በአልካላይን ሶሉሽን ውስጥ ከኮፐር አዮን ጋር ሪያክት በሚያደርግበት ጊዜ ምን ይፈጥራል? ፐርፕል ከለር ኦር ማውቭ ይፈጥራል ማለት ነው። there are two ways of carrying out this test። ይሄንን ቴስት ለማካሄድ ሁለት መንገዶች አሉ። ሜተድ 1 mix the food or 2 cm of the test solution with sodium hydroxide solution in a test tube። ስለዚህ 2 ሴንቲሜትር ኪዩብ የሆነ ቴስት የሚደረገው ፉድ ወይም ሶሉሽን ከሶዲየም ሃይድሮክሳይድ ሶሉሽን ጋር እናቀላቅለዋለን። ቢኮዝ ይህ ቢሩት ቴስት የሚሰራው በምንድነው በአልካላይን ሚዲያ ስለሆነ ነው። በሶዲየም ሃይድሮክሳይድ ጋር እናቀላቅላለን። ከዛ በሁለተኛ ስቴፕ add a few drops of 1 copper 2 sulfate solution 1% የሆነ copper 2 sulfate solution አድ እናደርግበታለን። በሶስተኛ ምን እናገኛለን? allow the mixture to stand for a few minutes to allow the color to develop fully። ስለዚህ በዚህ ሰዓት ፐርፕል ከለር ከተፈጠረ ያ የቢሩት ቴስት ሪዛልት ፕሮቲን መሆኑን ያስረዳናል ማለት ነው። ሁለተኛው መንገድ mix the food or 2 cm cube of the test solution with birute solution which contains copper ions in an alkaline solution። ከዛ allow the mixture to stand for a few minutes to allow the color to develop fully። ስለዚህ አሁንም ፐርፕል ከለር ከተፈጠረ ያ ፉድ ፕሮቲን መሆኑን አንደርስታንድ ማድረግ እንችላለን። ስለዚህ እዚህ ያየናቸው የተለያዩ ፉዶችን እንደነ ስታርች አይነት የካርቦሃይድሬት አይነቶች ሪዲዩሲንግ ሹገር እና ሪዲዩሲንግ ሹገር የሚባሉት በተጨማሪ ሊፒድሶችና ፋቶችን በተለያየ ኬሚካል ቴስት በማድረግ ከለራቸውን በማየት የተለያዩ ፉዶች ምን አይነት ኬሚካል ኮምፓውንድ በውስጣቸው እንዳለ በኬሚካል ቴስት በዚህ መንገድ አይደንቲፋይ ማድረግ ይቻላል። ይህ የተለያዩ ምግቦችን በውስጣቸው ያለውን ኬሚካልስ በተለያዩ ኬሚካል ቴስቶች አንደርስታንድ ያደረግንበት ሴክሽን የዩኒቱ የመጨረሻው ሴክሽን ነው። ስለዚህ ይህ ዩኒቱን የምናጠናቅቀው የዩኒቱ ሁለተኛውን ሴክሽን ማለትም ኦርጋኒክ ሞለኪውልስ የሚለውን የምናጠናቅቀው ሪቪዥን ኮሽኖችን በመስራት ነው። ባለፉት ቪዲዮዎቻችን ኢንኦርጋኒክ ሞለኪውልስን ያጠናቀቅነው ሪቪዥን ኮሽኖችን በመስራት ነበር። አሁን ኦርጋኒክ ሞለኪውልሶችን የምናጠናቅቀው ሪቪዥን ኮሽኖችን በመስራት ነው። ስለዚህ አብረን ሪቪዥን ኮሽኖችን እንሰራለን። ሪቪው ኮሽንስ choose the correct answer from A to D. Question number 1. Hexos are A. Disaccharides with molecules that contain 6 carbon atoms. That hexos disaccharide አይደለም፣ ሞኖሳካራይድ ነው። ነገር ግን 6 ካርበን አለው። ኤ መልስ የማይሆነው ዳይሳካራይድ ስላለ ነው። ቢ hexos are monosaccharides ትክክል። with molecules contain 6 oxygen atoms 6 ኦክሲጅኖች አተም ስለያዘ አይደለም ሄክሶስ የተባለው። ስለዚህ ቢም ስህተት ነው። ሲ hexos are monosaccharides with molecules that contain 6 carbon atoms hexos
ሞኖሳካራይድ ነው። 6 ካርበን አይተም ይዟል። ኤግዛምፕል ግሉኮስ ነው። እነ ግሉኮስ እነ ጋላክቶስ ፍሩክቶስ ሄክሶሶች ናቸው ማለት ነው። Question number 2. The main advantage of the high level of branching in a molecule of amylopectin is that amylopectin ማለት በስታርች ውስጥ የሚገኝ ነው። በጣም ሃይሊ ብራንች ያደርጋል። ሃይሊ ብራንች ማድረጉ የሚሰጠው ጥቅም ምንድነው ነው? ሃይሊ ብራንች በማድረጉ ብዙ ኢንዶች አሉ። እነዚህ ብዙ ኢንዶች መኖሩት ደግሞ ራፒድ ሃይድሮላይሲስ እንዲኖር ያደርጋል። ይህ ራፒድ ሃይድሮላይሲስ መኖሩ አሁንም ግሉኮስን ምን ያደርጋል ማለት ነው? ለሴሎች ምን ያደርጋል ማለት ነው? ለሪስፓይራቶሪ ሰብስትሬት አሁንም ፕሮቫይድ ያደርጋል ማለት the answer is A። ስለዚህ ብራንች ማድረጉ the main ends አለው ራፒድ ሃይድሮላይሲስ ራፒድ የሆነ ሃይድሮላይሲስ እንድናደርግ ይጠቅመናል ማለት ነው። Question number 3. The secondary structure of a protein can be የፕሮቲን ሰከንደሪ ስትራክቸሮች ፕራይመሪ ስትራክቸር ኦፍ ፕሮቲን የምንላቸው የፖሊፔፕታይድ ቼኖች ናቸው። ብዙ አሚኖ አሲዶች በፔፕታይድ ቦንድ እየፈጠሩ ሲኩዌንስ የሆኑ አሚኖ አሲዶች ከ100 እስከ 1000 የሚሆኑ አሚኖ አሲዶች ጆይን ሲያደርጉ ፖሊፔፕታይድ ይፈጥራሉ። ይህ የፖሊፔፕታይድ ቼን ፕራይመሪ ስትራክቸር እንለዋለን። ይህ ፕራይመሪ ስትራክቸር ራሱን ፎልድ በሚያደርግ ጊዜ የሚፈጠሩ ስትራክቸሮች አሉ። እነዚህ ስትራክቸሮች ሰከንደሪ ስትራክቸር ኦፍ ፕሮቲን ይባላሉ። ከነዚህ ውስጥ ሰከንደሪ ስትራክቸሮች የትኞቻቸው ናቸው? ኤ ግሎቡላር ኦር ፋይብረስ ስትራክቸር። ግሎቡላር ኦር ፋይብረስ ስትራክቸር እነዚህ ምኖች ናቸው? ኳትርነሪ ስትራክቸሮች ናቸው። ስፔሲፊክ ሲኩዌንስ ኦፍ አሚኖ አሲድ እነዚህ ስፔሲፊክ የሆነ ሲኩዌንስ ኦፍ አሚኖ አሲድ ከፕራይመሪ ስትራክቸር ጋር የሚያዘው። ዳይፔፕታይድ ግን ሁለት አሚኖ አሲዶች ጆይን ሲያደርጉ ነው። ሰከንደሪ ስትራክቸር የምንላቸው አልፋ ሄሊክስ እና ቤታ ፕሊትድ ሺቶች ናቸው። the answer is D። Question number 4. Condensation involves the creation of new bonds with the addition of molecules of water. No. Condensation is the answer B. The creation of new bonds with loss of a molecule of water. አዲስ ቦንድ መፍጠር ነው ኮንደንሴሽን። አዲስ ቦንድን በሚፈጥርበት ጊዜ ወተር ሞለኪውል ሪሙቭ ይደረጋል። ወተር ሞለኪውልን ባይ ፕሮዳክት በመፍጠር አዲስ ቦንድ መፍጠር ነው ኮንደንሴሽን ማለት። Question number 5. A food gives a positive result when tested with ቢሩ ቴስት። አንድም ምግብ ቴስት ስናደርገው በቢሩ ቴስት ፖዚቲቭ ቴስት አምጥቷል። ፖዚቲቭ ቴስት አመጣ ማለት ወደ ፐርፕል ከለር ተቀይሯል ማለት ነው። and an initial negative result when tested with Benedict solution። በቤኔዲክት ቴስት በምናደርግበት ጊዜ ደግሞ ኔጌቲቭ ቴስት ነበረ። following እንደገና አሲድ ሃይድሮላይሲስ በአሲድ ሃይድሮላይሲስ በምናደርግበት ጊዜ and neutralize በምናደርግበት ጊዜ the food gave a negative taste with Benedict solution. The food contains the answer is protein and reducing sugar። ፕሮቲን የሆነው ምግቡ መጀመሪያ ምንድነው በቤሩ ቴስት ምን ሆኗል? ፖዚቲቭ ሆኗል። ምግቡ ለቤሩ ቴስት ፖዚቲቭ ሆነ ማለት ፐርፕል ከለር አምጥቷል ማለት ያ ምግብ ፕሮቲን ነው ማለት ነው። ከዛ እንደገና ኢኒሻል ኔጌቲቭ ሪዛልት አለ። በቤኔዲክት ቴስት በምናደርግበት ጊዜ ኢኒሻል የሆነ ቴስት አለ ቤኔዲክት። ያ ማለት ምንድነው? ሪዲዩስ አልሆነም ማለት ነው። ሪዲዩስ አልሆነም ከለሩ ምን ነበር ማለት ነው? ከለሩ ብሉ ሆኖ ሪሜን አድርጓል ማለት። ከዛ በአሲድ ሃይድሮላይዝ ተደረገ። በአሲድ ሃይድሮላይዝ ተደረገና እንደገና ኒውትራላይዝ ተደረገ። ኒውትራላይዝ ከተደረገ በኋላ አሁንም ዘ ፉድ ጌቭ ኤ ኔጌቲቭ ቴስት ዊዝ ቤኔዲክት ሶሉሽን። አሁንም እንደገና ቴስት ስናደርገው በቤኔዲክት ቴስት ፖዚቲቭ ቴስት መጣ። ፖዚቲቭ ቴስት መጣ ሲባል አሁንም ምንድነው? ከለሩ ብሉ ነው። በውስጡም ሪዲዩሲንግ ሹገር የለውም በሃይድሮላይሲስ ሪሊዝ የተደረገ። ስለዚህ ምግቡ ምንድነው? ፕሮቲን እና ነን ሪዲዩሲንግ ሹገር ነው ማለት ነው። Question number 6. In a saturated fatty acid there are only single bond between carbon atoms. The answer is A. በሳቹሬትድ ፋቲ አሲድ ጊዜ ካርበን ከካርበን እና ካርበን ከሃይድሮጅን ጋር የፈጠረው ቦንዶች በሙሉ ምንድናቸው? ሲንግል ቦንዶች ናቸው። ይሄ ምን እንለዋለን? ሳቹሬትድ ፋቲ አሲድ እንለዋለን። አንሳቹሬትድ ፋቲ አሲድ የምንለው አንድ ካርበን ደብል ቦንድ ካገኘን አንሳቹሬትድ ፋቲ ነው። ምን አይነት አንሳቹሬትድ ፋቲ አሲድ ነው? ሞኖ አንሳቹሬትድ ፋቲ አሲድ ሲሆን ከአንድ በላይ ደብል ቦንድ ካገኘን ግን ፖሊ አንሳቹሬትድ ፋቲ አሲድ ይባላል።
ስድስተኛው ጥያቄ ግን የሚጠይቀን saturated fatty acid ነው there are only single bonds between carbon atoms ነው መልሱ ማለት ነው question number 7 phospholipids form bilayer in water because phospholipid በውሃ ውስጥ bilayer ለምንድን ነው የሚፈጥረው A the hydrophilic head is repelled by the water and the hydrophobic tail is attracted by water hydrophilic head በwater repel ይደረጋሉ hydrophilic ማለት water loving ስለሆነ ውሃውን attract ያደርጋል እንጂ repelled ያደርጋል በተጨማሪ hydrophobic ማለት ደግሞ water hating ስለሆነ ውሃውን attract ያደርጋል ስለዚህ the answer is B the hydrophilic head is attracted by the water and the hydrophobic tail is repelled by it ስለዚህ ለዚህ ነው bilayer ወይም sandwich structure የሚፈጥሩት ማለት ነው ሁለቱ water lover የሆኑ ሄዶች ከላይ የሆነ ከላችና ከታች የሆኑና እነዚህ water hater የሆኑ የፋቲ አሲድ ሁለት ቴሎች በመሃል ሆኖ ሳንድዊች ይፈጥራሉ መልሱ B ነው question number 8 when heated with Benedict solution sucrose does not cause a color change because it is sucrose ምንድነው reducing sugar ነው sucrose a reducing sugar አይደለም is that sucrose a disaccharide no sucrose is an reducing sugar ስለሆነ okay sucrose an reducing sugar ስለሆነ when heated with Benedict solution sucrose does not cause color change የማያመጣው ብሉ እንደሆነ የሚቀረው ግሉኮስ ምንድነው non reducing sugar ስለሆነ question number 9 a triglyceride molecule is an ester of what triglyceride ማለት an ester of what an ester ማለት የማንና የማን ቦንድ ነው ester ቦንድ ይፈጠራል ብለናል ስለዚህ የማንና የማን triglyceride molecule is an ester bond 3 fatty acid and ethanol no 3 fatty acid አለው triglyceride ነገር ግን አልኮሉ ኢታኖል አይደለም B 2 fatty acid and glycerol glycerol ነው አልኮሉ ነገር ግን ሁለት fatty acidoች አይደለም C 2 fatty acid and ethanol አይደለም the answer is D 3 fatty acids ከglycerol አልኮል ጋር ኢስተር ቦንድ በመፍጠር የተፈጠረ ነው triglyceride question number 10 DNA is made from a single polynucleotide chain is that DNA is double strand ስላል single አይደለም B DNA a single chain of amino acid no it is not a single chain of amino acid B 2 chains of amino it is not a 2 chain of amino acid the answer is D DNA is 2 polynucleotides chains ናቸው ይፈጠራሉ እነዚህ 2 polynucleotides chains ምንድነው double helix structure ይፈጥራሉ question number 11 the functional group of a fatty acid is A ketone group B aldehyde group D an amino group a ketone group እና aldehyde group ምን ላይ ነው የሚገኙት ካርቦሃይድሬት ላይ ነው ሞኖ ሹገርስ ላይ ወይም ሞኖሳካራይድስ ላይ an amino group የሚገኘው ፕሮቲን ላይ ነው a carboxyl group የሚገኘው ግን fatty acid ላይ ነው the answer is C question number 12 DNA differs from RNA in that its DNA ከRNA የሚለየው DNA ምን ስለሆነ ነው A large and double strand ስለሆነ ትክክል large and double strand ስለሆነ large and double strand ነው በተጨማሪ ኒኩለስ ውስጥ ነው የሚገኘው በተጨማሪ ከRNA የሚለይበት በቲያሚን ነው በRNA ቲያሚን በዩራሲል ተተክቷል the answer is A smaller and double strand no smaller and single strand no D larger and single strand no question 13 maltose is a reducing monosaccharide sugar no maltose reducing sugar ነው ግን monosaccharide አይደለም maltose is a reducing disaccharide sugar question number 14 the cellulose molecule is ideal for making cell wall because
የሴሉለስ ሞለኪውል ሴል ለመስራት አይዲያል የሆነ ለምንድን ነው? A it is an unbranched molecule ትክክል unbranched molecule ነው ሴሉለስ B molecules can hydrogen bond with other cellulose molecule true it has an hydrogen bond C the molecules are relatively unreactive molecules relatively unreactive ናቸው the answer is D all of the above question number 15 A student carried out 4 biochemical tests to investigate the composition of onion, biscuit, potato and banana. The results are shown in the table. A indicates positive result and X indicates a negative result. ስለዚህ ተማሪዎች ባዮኬሚካል ቴስት ለማድረግ በአራት የተለያዩ ምግቦች ላይ ሙከራ አደረጉ። በኦኒየን፣ በብስኩትና በፖቴቶና በባናና ላይ ፖዚቲቭ ቴስት ያለውን ራይት ኔጌቲቭ ቴስት የሆነውን ኤክስ አደረጉት። ቴስት ደን ያደረጉት አድ አዮዲን ሶሉሽን ኦኒየን ላይ አዮዲን ሶሉሽን በሚጨምሩበት ጊዜ ኤክስ ሆነ። ለምንድን ነው ኦኒየን ላይ አዮዲን በሚጨምሩበት ኤክስ የሆነው? ኦኒየን ውስጥ ምን የለም ማለት ነው? ኔጌቲቭ ቴስት ነው ማለት ነው። ኔጌቲቭ ቴስት ስለሆነ ኦኒየኑ ስታርች የለውም የሚል አይነት ጥቆማን የጠቆማቸው ማለት ነው። ብስኩት ላይ ራይት ሆነ። ብስኩት ላይ ራይት ሲሆን ብስኩት ምን ይዟን ማለት ነው? ስታርች አለው ማለት ነው ብስኩቱ ላይ ቢኮዝ ፖዚቲቭ ቴስት ነው ብሉ ብላክ ከለር አግኝቷል ማለት ነው። ፖቴቶ ላይ ሲመጡ ፖቴቶ ላይም ራይት ሆኗል። ያ ማለት ምንድነው? ብሉ ብላክ ከለር አግኝቷል። ፖቴቶ ስታርች አለው ማለት ነው። ባናና ላይም ቴስት ሲያደርጉት አሁንም ራይት ሆኗል። ምንድነው? ባናና ላይ ስታርች አግኝተናል ማለት ነው። ከዛ ቦይል ዊዝ ቤኔዲክት ሶሉሽን በቤኔዲክት ሶሉሽን ቦይል በሚያደርጉበት ጊዜ ኦኒየን ላይ ራይት ሆነ። ያ ማለት ምንድነው? ራይት ከሆነ ምንድነው? በቤኔዲክት ቴስት ኦኒየን ቴስት በሚደረግበት ጊዜ ሹገር አግኝተውበታል። ያ ሹገር ምንድነው? ሪዲዩሲንግ ሹገር ነው። ብስኩት ላይ በሚመጡበት ሰዓት ምን ሆኗል? ኤክስ ሆኗል። ብስኩት ላይ ምን የለም ማለት ነው? ሪዲዩሲንግ ሹገር የለም ማለት ነው። ኔጌቲቭ ነው። ፖቴቶ ላይ ሲመጡ ምን ሆኗል? ኤክስ ሆኗል። ፖቴቶ ላይ ምንድነው? ሪዲዩሲንግ ሹገር የለም ማለት። ባናና ላይ ራይት ሆኗል። ሪዲዩሲንግ ሹገር አለ ማለት ቢኮዝ ቤኔዲክት ቴስት ፖዚቲቭ ነው ራይት ማለት ነው። ኢታኖል ኢመልሽን ቴስት ሲያደርጉ ኦኒየን ላይ ኤክስ ሆኗል። ስለዚህ ኦኒየን ፋት የለውም ማለት ነው። ብስኩቱ ላይ ግን ራይት ሆኗል። ስለዚህ ፋት አለው ሊፒድ ነው ማለት ነው። ብስኩቱ ላይ ሊፒድ አለ። ፖቴቶ ላይ አሁንም ኢመልሽን ቴስት የለም። ያ ማለት ምንድነው? ፋት ወይም ሊፒድ የለውም ማለት ነው። ባናና ላይም አሁን ኤክስ ሆኗል። ያ ማለት ምንድነው? ኢመልሽን ቴስት ኔጌቲቭ ነው። ኤክስ የሆነበት ምክንያት ያ ማለት ፋት የለውም። መጨረሻ ላይ አድ ቢሩት ሪኤጀንት ተጨመረ። ቢሩት ሪኤጀንት ሲጨመር ኦኒየን ኤክስ ሆኗል። ኦኒየን ኤክስ የሆነበት ለምንድን ነው? ኢት ሃዝ ኖ ፕሮቲን የለውም ማለት ነው። ብስኩት ላይ ራይት የሆነበት ምክንያት ብስኩት ምን አለው ማለት ነው? ፖዚቲቭ ስለሆነ የቢሩት ኤጀንት ቴስት ስለዚህ ብስኩት ምን አለ? ፕሮቲን አለው ማለት ነው። ፖቴቶም ራይት የሆነበት ፖቴቶ ምን አለው ማለት ነው? ፕሮቲን አለው ማለት ነው። ባናና ኤክስ የሆነበት ባናና ፕሮቲን የለውም ማለት ነው። ይህንን ቴስት በአእምሯችሁ በመያዝ which food contained starch lipid and protein የትኛው ምግብ ነው ስታርች ሊፒድ ኤንድ ፕሮቲን ያዘው? ኤ ኦኒየን ይላል። ኦኒየን ስታርች የለውም ምክንያቱም አዮዲን ቴስት ላይ ቴስት ሲደረግ ኤክስ ነው። ኤ መልስ ነው። ብስኩት ላይ ስንመጣ ስታርች አለው ቢኮዝ አዮዲን ሶሉሽን ቴስት ፖዚቲቭ ነው ራይት ነው። ሊፒድ አለው። ሊፒድ ያለው ብስኩት አሁንም ስታርች ኢመልሽን ቴስት ላይ ፖዚቲቭ ነው። አሁንም ብስኩት ፕሮቲን አለው ቢኮዝ ቤሩት ሪኤጀንት ላይ ፖዚቲቭ ራይት አለው። ዘ አንሰር ኢዝ ብስኩት ነው መልሱ ማለት ነው። ስለዚህ የዩኒቱ ሪቪዥን ኤክሰርሳይዝ ይሄን ይመስላል። በቀጣይ ቪዲዮዎች ዩኒስሪን ይዘንላችሁ እንቀርባለን። ዩኒስሪን ይዘንላችሁ እስከምንቀርብ ድረስ ቻናላችንን እንደተለመደው ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። በተጨማሪ በዩኒት 1 እና በዩኒት 2 ያቀረብንላችሁ ኤክስፕላኔሽን ግልጽ ያልሆነላችሁ ነገር ካለ በኮመንት መልክ ጥያቄዎችን ልታቀርቡልን ትችላላችሁ። በጣም ሰፋ ያለ ኤክስፕላኔሽን እናቀርብላችኋለን። በዩኒት 3 ኢንዛይምስ በሚለው ቶፒካችን እስከምንገናኝ ድረስ አሁንም እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ።
በዩኒት 3 ኢንዛይምስ ከምንገናኝ ድረስ ቻው መልካም ጊዜ ይሁንላችሁ